مجابي هاديس شاتو على مايو يا سواسو براك دوس باولوس منفساي كوليج من مهرنا تشاو مجابي هاديس شاتو على مايو انكوان دينا متو انكوان دينا قوية انكوان مدرسو للوچ مادام عدواتشو انكوان مدرساتشو مالكام انكوان عبر عدرسان هلاتشنم ايسوس كرستوس لم تسكال انكدي كباد ناقول فت اياكينو اتاكالي مستيرا سقاوين ويمي هاديس كدانن اياكي وچولو يمي مدلسنو بي اسبال لوين እንግዲህ በአለፈው ውይይታችን ትዝ ይለን እንደሆነ ለልደት የነ ፕሮግራም ስንሰራ ያነሳነው አንድ በጣም ወሳኝና አንገብጋቢ ጥያቄ ነበር። ወይ ምንድነው የሚል እንግዲህ ይሄ ሁሉ ዋጋ የተከፈለው ለሰው ነው። ይሄ የፍቅር ውጤት ነው። መጽሐፍ ቅዱስ ትልቅ የሚናገረው ነገር በማቴዎስ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እስመ ከማሁ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋህደ መጣው ወሃበ ቤዛለ ኩሉ እግዚአብሔር ዓለምን እንዲሁ ወዶታል ነው የሚለው። ይሄ በጣ እንዲሁ ቀላል ነገር አይደለም። ዝም ብላ ላረፍተ ነገር ማራዘሚያ ወይም ደግሞ ለንባብ ውበትና ጌጥ የገባችም አይደለችም። ለቁጥር ማራዘሚያ የገባች ቃል አይደለችም። አጠቃላይ ሐዲስ ኪዳን በዚህ ቃል ይተረጎማል። እግዚአብሔር ሰውን እንዲሁ ወደደው። ምክንያታው ያልሆነ ፍቅር፣ ማንጠልጣ የሌለው ፍቅር፣ መወጣጫ የሌለው ፍቅር። በዓለም ላይ ያሉ ፍቅሮች በጠቅላላ ምክንያታው ያናቸው እንደምታዩ የወንድና የሴት ፍቅር ምክንያታው ነው። የእናትና የልጅ ፍቅር፣ የሀገር ፍቅር፣ የተለያዩ ፍቅሮች፣ የስፖርት ፍቅር፣ የተለያዩ ፍቅሮች አሉ። ምክንያታው ያናቸው ጊዜም ያደበዛቸዋል። በቦታ በጊዜና በሁኔታ የተወሰኑ ስለሆኑ እየደበዘዙ ይመጣሉ። በጸጉር ላይ የተመሰረተ ፍቅር ጸጉር ሲሸብጥ ወይም ሲመለጥ አብሮ ይመለጣል ይሸብታል። አይን ላይ የተመሰረተ ፍቅር አይን ሲፈዝ ሲፈስ አብሮ ይፈሳል። አሁን ኢየሱስ ክርስቶስ ሰውን እንዲሁ ወደደው። እንዲሁ በመወደዱ ምክንያት የከፈለው ዋጋ እንዲሁ ነው። ምክንያቱም በዋጋ የተመን ቢባል ማንም ሰው ሊከፍል አይችልም። ስለዚህ የተሰቀለው ሰውን በመወደዱ የትር የፍቅር ውጤት ነው። ሰዎች አፍቃሪ ሊሆኑ ይችላሉ። አልፎ አልፎ ለዘው ተፈቃሪ መሆን ይቻላል። አፍቃሪ መሆን ግን በጣም ከባድ ነው። ኢየሱስ ክርስቶስ አፍቃሪ አይደለም፣ ፍቅር ነው። ብርሃናው አይደለም፣ ራሱ ብርሃን ነው። ስለዚህ ፍቅር ስለሆነ ፍቅርነቱን በቃል ብቻ ሳይሆን በተግባር የገለጠ አምላክ ነው። መዝገበ ሰዋሰው ሐዲስ ወመዝገበ ቃላት ወግስ የሚል ትልቅ ወደ 950 ገጽ ያለው ትልቅ መጽሐፍ አለና ፍቅርን ሲያብራራ ምንድነው የሚለው? ፍቅር ያይምሮ ሙጫ የሐሳብ መጣበቅ ነው። ፍቅር ይኖራል እንጂ አይተረጎምም። አሁን ሰዎች ፍቅርን ለመተር መኖር ሲያቀተን ወደ መተርጉም የተሰማራ ነው። አሁን ፊልሙ፣ ድራማው፣ ቲያትሩ፣ ግጥሙ፣ ዘፈኑ፣ መዝሙሩ በጠቅላላ መኖር ያልቻልነውን ፍቅር በዘፈን ንበቀለው ይመስላል፣ በፊልም ንበቀለው ነው የሚመስለው። ኢየሱስ ክርስቶስ ፍቅርን ለመግለጥ ግጥም አልገጠመም፣ ዜማ አልደረሰም፣ ጻፉም አላለም። አንድም የፍቅር መጽሐፍ አንድም የእንትን ፈጻፍ ጽፏ እንደውም ሐዋርያትን ሲያስተምር ይቺን ቃል እንዳትረሳ ጻፏት ብሎ አያውቅም። ምክንያቱም የመጣው መጽሐፍ ለመጽሐፍ ለማስተማርም አይደለም፣ የእግር መንገድ ስራ ነውና ፍቅርን በተግባር ገለጠው የተናገረው ኖረው ማለት ነው። ወዳቸዋለሁ አለ መውደዱን። ምናልባት ብዙ ሰዎች ፍቅራቸውን ለመግለጥ ከቃል ያለፈ ብዙም ትርጉም የለውም። ለዛው መልስ መስጠት ከሆነ ነው ኢየሱስ ክርስቶስ ያንን ፍቅር ለመግለጥ ለሰው ሲል ነው የተሰቀለው ማለት ነው ባጭር ቋንቋ።